የአርበኞችን የጀግኖች አርበኞችን ማህበር አቋቁመው ሲሰሩ የበላይ ዘለቀ ጸሐፊ ነበሩ። የዚያን ጊዜ የገጠሙትን ግጥም እዚህ አሰማለሁ። በተለው ሰብስቦት አዝመራችሁን በላይ ዳምኗልና ሊያረግፈው ነጩን የአባ ኮስትር ጥይት ምንድን ተሹሟል ታላላቁም ሁሉ ያሰግደዋል። የአባ ኮስትር ጥይት ምን ጊዜ ተምሮ ምን ጊዜ ቀሰሰ ግንባር ይባርካል እየገሰገሰ በተለው ሰብስቦት አዝመራችሁን በላይ ዳምኗልና ሊያረግፈው ነጩን የአባ ኮስትር ጥይት ምንድን ተሹሟል ታላላቁም ሁሉ ያሰግደዋል። የአባ ኮስትር ጥይት ምን ጊዜ ተምሮ ምን ጊዜ ቀሰሰ ግንባር ይባርካል እየገሰገሰ አባ ኮስትር በሌ ያንን ነጭ በሬ ብቻና ታፋፉ አንተ ባርከኸው ሁሉም ተሰልፏል ይቀራመተው ጫማ ረስቶ መጥቶ ኢጣሊያ ከሮሜ ቀዶ ቀዶ ጣለው ጋሬጣው ጎጃሜ ጫማ ረስቶ መጥቶ ኢጣሊያ ከሮሜ ቀዶ ቀዶ ጣለው ጋሬጣው ጎጃሜ የኢትዮጵያ አርበኞች የአድዋ ገበሮች አለቁና በሞት እንደነሱ ትጉ ሰብሳቢ በማጣት ነጩ ቁሞ ቀረ ጥቁሩን ፈጀው ሳት የሀበሻው ድግስ ደስ አላሰኘም ጥቁር ብቻ ወድቆ ነጭ አልተጣለም። በዜማ ነበረ ኢትዮጵያ ትምህርቷ በዜማ ነበረ የሀበሻ ትምህርቷ ብላሾና ቀረ የጠፋ ምልክቷ ያለ መምህር ዜማ በከንቱ ትምህርት ጮኸን ጮኸን ቀረን ያለ ምልክት ጠባቂ የላት የሚች ጥቁር ላም ምልክትም የላት የሚያውቃት የለም። መልካሙ እንደ ክፉ እየተቸገረ ደጉም እንደ ክፉ እየተቸገረ አገር ለቆ ሄደ ባህር ተሻገረ። ኢየሱስ ክርስቶስ ማን ያውቅብህ ነበር እንዲህ ያለውን ሳያምኑህ መራዳ ሲያምኑህ መጣልን ይረዳናል ብለን ሽቅብ ሽቅብ ስናይ እሱም ያስፈራዋል ሄዱበት ወደ ላይ። ኢየሱስ ክርስቶስ ታላላቁን ነገር ሰማይን ፈጥረህ መሬትን ፈጥረህ ልብ የላቸውም የለም የሚሉህ አንተን የካዱህ እጠላቸው ነበር የሚጠሉህን አሁን ደግሞ ጠላሁ የለም የሚሉህን የሚክዱህን ዮሐንስ አፈወርቅ በደጃዝማች በላይ ዘለቀ በራስ ምሩ ጊዜ እዚህ ማርቆስ አራት እንትን ሰባት ጠገራ ብር እየበሉ ይወር ያገለግሉ ነበር። ኋላ ጠላት ሲገባ ወደ አገራቸው ዲማ ጊዮርጊስ ሄደው የአርበኞችን ማህበር በበላይ ዘለቀ ጸሐፊ ሆነው ሲያገለግሉ የኢትዮጵያ አርበኞች አድዋ ገበሮች አለቁና በሞት እንደነሱ ትጉ ሰብሳቢ በማጣት ነጩ ቁሞ ቀረ ጥቁሩን ፈጀው ሳት የሀበሻው ድግስ የኢትዮጵያ ድግስ ደስ አላሰኘም ጥቁር ብቻ ወድቆ ነጭ አልተጣለም። በዜማ ነበረ የኢትዮጵያ ትምህርቷ በዜማ ነበረ የሀበሻ ትምህርቷ ብላሾና ቀረ የጠፋ ምልክቷ ያለ መምህር ዜማ በከንቱ ትምህርት ጮኸን ጮኸን ቀረን ያለ ምልክት ጠባቂ የላትም ይች ጥቁር ላም ምልክትም የላት የሚያውቃት የለም። መልካሙ እንደ ክፉ እየተቸገረ አገር ለቆ ሄደ ባህር ተሻገረ። ማን ያውቅብህ ነበር ኢየሱስ ክርስቶስ እንዲህ ያለውን ሳያምኑህ መራዳ ሲያምኑህ መጣልን ይረዳናል ብለን ሽቅብ ሽቅብ ስናይ እሱም ያስፈራዋል ሄዱበት ወደ ላይ። ታላላቁን ነገር ኢየሱስ ክርስቶስ ሰማይን ፈጥረህ መሬትን ፈጥረህ ልብ የላቸውም የለም የሚሉህ አንተን የካዱህ እጠላቸው ነበር የሚጠሉህን አሁን ደግሞ ጠላሁ የሚክዱህን